ሰላም ጤና ይስጥልኝ ውድ ዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ቆንጆ የቁርስ አማራጭ ነው። በትንሽ ግብአት ቤታችን ውስጥ በምናገኛቸው የተለያዩ ነገሮች የምንሰራው፣ ግን ኬክ ቤት ሄደን ከምንበላ እንደዚህ በቤታችን ደግሞ ጤንነቱንም የተረጋገጠ ነገር እንደዚህ ሰርተን ብንበላ ደግሞ በጣም ቆንጆ ነው። ዛሬ እሱን ነው የምንሰራው። በጣም ነው የምትወዱት፣ በጣም ነው የሚጣፍጠው። እና እንደዚህ አድርገን ደግሞ እንሰራለን። ወደ ስራው ከመግባታችን በፊት ግን ለዚህ ቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ እያደረጋችሁ አበረታቱኝ። እንዲሁም ደግሞ ሌሎቻችሁ ዩቲዩብ ቤተሰቦቼ ሁሌ የምታበረታቱኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ድጋፍ እየሆናችሁኝ ቻናሌን ስለምደግፉልኝ በጣም ነው የማመሰግነው። እግዚአብሔር ይስጣችሁ። አሁን ወደ ስራው ልለፍ። አሁን ወደ ስራው ስንገባ እዚህ ጋር 2 ኩባያ ወተት አለኝ። ወተት ጨምርበታለሁ። 2 ኩባያ ነው። ያው ካነሰን ደግሞ እንጨምራለን፣ ግን ለጊዜው 2 ኩባያ በቂያችን ነው። አሁን እዚህ ላይ 1 ከግማሽ የሾርባ ማንኪያ እርሾ ጨምራለሁ። 1 ተኩል ነው የሾርባ ማንኪያ ማለት ነው። እንዲሁም ደግሞ እዚህ ጋር ደግሞ ስኳር 1 ካፕ እዚህ ጋር አለኝ። ያው ስኳር እንደምንፈልገው መጨመር እንችላለን። ከዛ እንቁላል ነው የምንጨምረው። እዚህ ጋር የተወሰነ እንቁላል አምጥቻለሁ። 4 እንቁላል ነው የምንጨምረው። 1 እንቁላል ጨምሬያለሁ። ቀላል የሆነ የቁርስ አይነት ነው ዛሬ የምንሰራው፣ ትወዱታላችሁ። ይሄው 2ኛውን ጨምሬያለሁ። እና 4 እንቁላል እንጠቀማለን ማለት ነው። አሁን እነዚህን አንድ ላይ እናላውሰዋለን። ይኸው እንደዚህ ቆንጆ አድርጌ በመምቻ ነው የመታሁት። ጥሩ ሆኖ ተዋህዷል። ወተቱ ለሰስ ያለ ስለሆነ ቆንጆ ነው። ሙቀ ማለት ቅዝቃዜውን የለቀቀ ማለት ነው። እዚህ ጋር የተወሰነ 1 ካፕ እንትን አለኝ ዘይት አለኝ፣ ግማሹን ጨምረዋለሁ። እና አሁን እናዋህደውና አሁን ዱቄት እንጨምራለን። በዚህ በመለኪያ ነው እየሰፈርኩ የምጨምረው። በዚህ አሁን እኔ የምጠቀመው አንቺ 250 ግራም ማለት ሩብ ኪሎ ነው የምትይዘው። እዚህ ጋር 2 ጨምሬያለሁ። ሶስት ይበቃኛል እኔ ማለት ነው። ለአንድ ኪሎ ሩብ ኪሎ የጎደለው ማለት ነው። ከግማሽ የበለጠ ተጠቅሜያለሁ። አሁን እጄን ታጥቤ ስለሆነ የመጣሁት በደንብ አድርጌ አስቻውከዋለሁ ማለት ነው። እና እዚህ ጋር ደግሞ ቤኪንግ ፓውደር አለኝ 1 የሾርባ ማንኪያ። እንዲሁም ደግሞ ትንሽ ጨው ጨምራለሁ፣ ሁሉንም አንዴ ማዋሃድ ስላለብኝ። እዚህ ጋር ደግሞ 1 የሻይ ማንኪያ ጨው፣ እንዲሁም ደግሞ የተወሰነ ቫኒላ ለቃናው ያህል እንጨምራለን ማለት ነው። አሁን ይህንን ሽት አድርጌ አብኩቼ መለሳለሁ። ይኸው ተመልካቾቼ እንደዚህ ቆንጆ አድርጌ አሽቸዋለሁ። አሁን ትንሽ እስኪመጣለን ድረስ ከድኛ አስቀምጠዋለሁ። አሁን ይኸው ተመልካቾቼ እዚህ ጋር ቆንጆ ሆኖ ኩፍ ብሎልኛል። ጥሩ ሆኖ ነው የመጣው። እኔ ትንሽ በዛ አርጌዋለሁ ሊጡን፣ እና እናንተም እንደምትፈልጉት ማድረግ ትችላላችሁ። ይህንን አሁን ከዚህ ላይ አንስተን ያው አሁን እዚህ ጋር አድርጌዋለሁ እና ይሄንን አሁን ላምጠዋለሁ። ከስሩ ዱቄት አድርጌበታለሁ መላመጫዬ ላይ ማለት ነው። አሁን ይሄው እንደዚህ ቆንጆ አድርጌ ዳምጨዋለሁ። እዚህ ላይ አሁን ዘይት ቀባዋለሁ።
ከፈለጋችሁ እናንተ ቅቤ መቀባትም ይቻላል። ያው እንደምንፈልገው ነው። እኔ ግን ዘይት ነው መቀባው። በጣም ቆንጆ የዳቦ አይነት ነው። ዳቦ አትሉትም፣ እንደ ብስኩትም ያደርገዋል። በጣም ቆንጆ ነው። ቴስቱ ቆንጆ ነው የሚሆነው። አንዳንድ ጊዜ በቤታችን ውጭ የምናገኛቸውን ነገሮች ቤታችን ግን ብንመገበው በጣም በጤና የምናውቀው አሰራር ስለሆነ የተጠቀምናቸው ሁሉ ነገሮች ለጤናችን ጠቃሚ ነው የሚሆኑት። ስለዚህ በቤታችንም አንዳንድ ጊዜ እንደዚህ ሰርተን መመገቡ ጥሩ ነው። ያው እንደዚህ ቀብቼዋለሁ። አሁን የተወሰነ እዚህ ጋር ፐርሲል ያደርግበታለሁ። ፐርሲሊ ከቤት ነው እንግዲህ፣ ከቤት የተከልነውን ነው ማረግላችሁ ዛሬ። አንዳንድ ጊዜ በቤት ውስጥም እንደዚህ ተክለን መጠቀም እንችላለን። ቦታ እንኳን ባይኖረን በእቃ ላይ አድርገን ብንተክለው እንደዚህ ለምንፈልጋቸው ነገሮች፣ ለስጎ፣ ለእንደዚህ አይነት ነገሮች ብንጠቀምም ቆንጆ ነው። ይኸው እንደዚህ አሁን አድርጌዋለሁ። የተወሰነ ነው ያደረግኩት። አሁን ከዛ እነዚህን ቀስ እያለን እንደዚህ ማጠፍ እንጀምራለን፣ እንጠቀልለዋለን ማለት ነው። ከዚህ በፊትም እንደዚህ አይነት ነገሮች እየከተትኩ የሰራኋቸው ነገሮች አሉ። በጣም እንደ አማራጭ አንዳንድ ጊዜ እንደዚህ ሰርተን መመገብ እንችላለን። በጣም በቀላሉ ቤታችን በምናገኛቸው ነገሮች እንዲሰርተን ለልጆች ይሆናል። ለአዋቂም ቢሆን ይሄ ምንም ችግር የለውም እና ጤናማ አሰራር ነው። እና ችንችን እንደዚህ አድርገን እናጣብቃታለን። እንዳይከፈትብን ማለት ነው እና ሁሉም አንድ ላይ የተያዘ እንዲሆንልን ማያያዝ በእንደዚህ እያደረግን አሁን እንዲያስተካክል የቆመ ጠምደየዋለሁ። አሁን እንደዚህ እንቆርጠዋለን ማለት ነው። እንደዚህ አድርገን ትንሽ መለስ በእጃችን እንመልሰዋለን። በጣም ቆንጆ ቁርስ አማራጭ ነው። ይኸው እንደዚህ ቆንጆ አድርጌ አስተካክዬ እንደዚህ አድርጌዋለሁ። አሁን ይሄንን ትንሽ ኩፍ እስኪልልን ድረስ አንድ 10 ደቂቃ ያክል ሸፍኝ ቁጭ አድርገዋለሁ እና ከአስር ደቂቃ በኋላ ደግሞ መለሳለሁ። ይኸው አሁን የተወሰነ ኩፍ ብሎልኛል። እንደዚህ ጥሩ ነው። እንደዚህ ከነካካነው በኋላ ስናስቀምጠው ትንሽ ሰዓት ቆንጆ ይሆንልናል። በእጃችን የነካካነው መጣ ይድልናል። አሁን እዚህ ጋር እንቁላልና ወተት አንድ ላይ አድርጌ ነው እሱን ቀባዋለሁ። መልኩን ቆንጆ ያደርግልናል። አስኳሏን ነው ያደረኩት። የእንቁላሉን አስኳሏን ክፍል ነው ያደረኩት። ሁሉንም ቀብቼ ደግሞ መለሳለሁ። ይኸው እንደዚህ እንቁላሉን ቀብቼዋለሁ። አሁን መጋገሪያ ውስጥ ደግሞ አድርጌ ደግሞ መለሳለሁ።
ይሄው ተመልካቾቼ እንደዚህ ቆንጆ ሆኖ በስሎ ወጥቷል። በጣም በቆንጆ ሁኔታ ነው የበሰለው። እውነት ኬክ ኬክ ነው የሚለውና እንዴት እንደሚጣፍጥ እና አንዳንድ ጊዜ ደግሞ ለለውጥ እንደዚህ አድርጋችሁ ሰርታችሁ በቤታችን ብንመገብ በጣም ቆንጆ ነው። ለልጆች መሆን ይችላል፣ ለአዋቂ መሆን ይችላል፣ ለማንኛውም ሰዓት መሆን የሚችል የምግብ አይነት ነው። በጣም ነው የምትወዱት። ሞክሩት፣ በእውነት ሞክሩትና ደግሞ ትነግሩኛላችሁ እንዴት እንደሚጣፍጥ እና እንደዚህ አድርጋችሁ ሰርታችሁ ብሉ። እንግዲህ ለዚህ ቻናል ደግሞ አዲስ ሆናችሁ ቅድም ብያችኋለሁ፣ ሰብስክራይብ ላይክ እያደረጋችሁ አበረታቱኝ። ሌሎቻችሁም ደግሞ ድጋፋችሁ አይለይን። ላይክ እያደረጋችሁ ቻናሌን ደግሞ ሌሎች ሰዎች ጋር ስራዬ እንዲደርስልኝ አድርጉልኝ። እጅግ አድርጌ በጣም ነው የማመሰግነው። እስካሁን ጊዜያችሁን ሰጥታችሁ ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። በሚቀጥለው ደግሞ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።